بسرقوالات مشروع يطفى بات مشريت يبانوان بات عقباج سرقول لمادمك بس فراو تسبسبو ينبرو يهولون بيت سبوش بمجأ الرشام يتشالون الصاني والسنوال تبلوال. السلام عليكم ورحمة الله وبركاته ودنا يتكبراتو ود بيت سابوتين ديت ناتشون دا من قوياتو الحمد لله كاني كاهو اللي سلام نو زاري من قدي بعد سنقر ودنا تابق ويالو بقيا الكوبات مكنيات هلت نقروتشون يجي لاتشو ما تتشالوين عندن يو مشرة بسرقو ألت مشريتون تلوات تفطل مالتنا مقبيا لأن يعني داسا ماتشوت يعنن كنجب كنجب بارغن يمناي انجيهم دامو دسس يمنا درقاي هونال ሁለተኛው ደግሞ ያው በዳሪና ተበዳሪ ጉዳይ ላይ ሁለት ጓደኞቼ ላይ የተፈጠረውን ነገር እንዳሰሳለን ማለት ነው። ያው ፕሮግራም ፍጻሜ አብራችሁኝ ቆዩ። በቅድሚያ ግን ሙሽራው በሙሽራ በሰርጉ እለት ለምን ጠፋ እንዴት ጠፋ ሙሽራውስ ምን አደረገች የሚለውን ደግሞ አይተን እንመለስና ሐሳብ እንሰጥበታለን። እንዴት ሙሽራው በሰርጉ እለት ጠፋ ቪዲዮውን አይተን እንመለስ። بسرقوالات مشروع يطفى بات مشريت يبانوان بات عقباج سرقول لمادمك بس فراو تسبسبو ينبرو يهولون بيت سبوش بمجأ الرشام يتشالون الصاني والسنوال تبلوال بسرقوالات دبزاو يطفى مشراس كاهول لمن اندي يطفى التاوكم بسرقوالات مشروع يطفى بات يمشريت يبانوان بات لتاقبات شلالج كستاتو يطفى تقراو باسالفنو سامنت ناسي حيا سوستكر ولتشاس رامست በእስያዊቷ ኢንዶኔዥያ ሲሆን ጉዳዩ ብዙዎችን አስገርሟል። ጥንዶቹ ለረጅም ጊዜ በፍቅር ቆይተዋል ለተባለ ሲሆን ለመጋባት ከወሰኑ በኋላ የተለያዩ ዝግጅቶችን አድርገው ሁሉንም ነገር ጥንቅቅ አድርገው ካሟሉ በኋላ ቤተሰብ ጓደኛ ጠርተዋል። ይሁንና ጋብቻው በሚፈጸምበት ዕለት ሙሽራው ቢጠበቅ መጥፋቱ ሙሽሪቱን ያሳዘነ ጉዳይ ሆኗል። ጋብቻውን ለማድመቅ በሰርጉ ላይ የተገኙት የተጋቢ ቤተሰቦችም አብረው ተጨንቀው የነበረ ሲሆን በመጨረሻም የሙሽራው ቤተሰቦች ተመካክረው የተሻለውን ውሳኔ ወስነዋል። ሰርጉ በአሳዛኝ መልኩ እንዳይጠናቀቅ ለሰርጉ የወጣ ወጪም እንዳይባክን ሙሽሪትም ከከፋ ጉዳት ለመጠበቅ በሚል የሙሽራው አባት ከልጃቸው ፍቅረኛ ጋር ተጋብተዋል። እና ቤተሰብ እንደሰማችሁት ነው ሙሽራው በሰርጉ ቀን ያው ሙሽሪትን ጥሏት ጠፍቷል ማለት ነው። ፕሮግራሙ ተዘጋጅቶ እጅግ በጣም በርካታ ገንዘብ የፈጀ የሰርግ ፕሮግራም ነበር የተዘጋጀው። በዛ ፕሮግራም ሙሽራው ያው ለምን እንደጠፋ አይታወቅም። የሙሽራው አባት በሰርጉ ቀን ተገኝቷል። በዛ የሱን ቤተሰብ የሷን ቤተሰብ በተገኙበት ግን ሙሽራው ደግሞ ሊገኝ አልቻለም። ወዴት እንደጠፋ የት እንደገባ አልታወቀም። ይህ ነገር ደግሞ መነጋገሪያ ሆኗል። ሙሽራው ጠፍቶ ደግሞ የሙሽራው አባት ሙሽራዋን ለማግባት ችሏል ማለት ነው። ያው ቤተሰቦቹ ተነጋግረው ሙሽራው ቤተሰብም የሙሽሪትን ቤተሰብ ተነጋግረው ሙሽራው ከጠፋ የሙሽራውን አባት ሙሽራውን መዳር አለብን ብለው እንግዲህ ድሮታሉ ማለት ነው። በጣም የሚገርም ነው። በርካታ ገንዘብ የፈጀ የሰርግ ፕሮግራም ነው የተዘጋጀው። ስለዚህ በጣም በርካታ ገንዘብ እንትን ብለው ነው የሰርጉን ያዘጋጁት። ያ ገንዘብ ያ ንብረት ዝም ብሎ ከሚወድም ለምን እኔ አላገባትም ብሎ የፍቅረኛዋ አባት የሷን የሙሽሪትን ቤተሰብ በሚጠይቅበት ሰዓት የሙሽሪት ቤተሰብ ፍቃደኛ ሆኖ ልጅቷን ድሮታል ማለት ነው ለፍቅረኛ አባት። እናንተ ቢሆን ታደርጉታላችሁ? አጃይብ ነው። የፍቅረኛው አባትስ ግራ ገባኝኩ። የእንጀራ አባት ነው ወይስ ምን አይነት አባት ነው? ልጄ የት ገባ? ምን ገጠመው? ምን ሆነ? ሳይል የልጁ ፍቅረኛ አግብቶ ቁጭ ንብረቱ እንዳይወድ በዚህ ሰርግ በተደገሰው ይድግስ ዝም ብሎ ከመቀር እኔ አግብቼ ለምን እኔ አልደሰትበትም? የልጄ ፍቅረኛ እኔ አላገባም ብሎ አባት የቁጭ አይለም? ሰዎች ምን ትላላችሁ? እኔ በጣም ተገርም ያለው አባትየውን የገረመኝ ልጄ የት ገባ የጠፋ ምን ገጥሞት እንደሆነ ብሎ ልጁን መፈለክትቶ ከሙሽራ ጋር ይሄ በጣም አነጋጋሪ ጉዳይ ነው የሆነው። እንግዲህ ይሄ የተፈጠረው ኢንዶኔዥያ ሀገር ነው ማለት ነው። እጅግ በጣም መነጋገሪያ የሆነ ጉዳይ ነው። ሌላኛው ደግሞ ሁለት ጓደኞቼ በር አበዳሪና ተበዳሪ ሆነው እንግዲህ ተጋጭተዋል ማለት ነው። ያንን ጉዳይ የምናይ ይሆናል። እስኪ ቪዲዮውን አይተን እንመለስ። አንዳንድ ሰዎች ግን ብድር ከወሰዳችሁ በኋላ በአግባቡ መልሱ፣ አበዳሪዎችም ደግሞ ባበደራችሁት ነገር ተቀበሉ። እስኪ ቪዲዮውን አይተን እንመለስ። ሁላችሁ ነገር የለም። አሁን ይሄንን ነጭ ውሸት እኔ
አፏን አጣጥማ ስትናገር እኔ በጣም ነው ያዘንኩትም የገረመኝም። በእኔ የደረሰው ምንድን ነው? እኔ ኢትዮጵያ ላይ ብር አበድሬያታለሁ። ኢትዮጵያ ላይ ታውቃላችሁ፣ ባንክ ላይ ብር ቁጭ ሲል ምንም አይነት ዋጋ እንደሌለው ታውቃላችሁ። ብር ብር ከሆነ ማለት ነው። ግን እዚሁ ሆናችሁ ከያዛችሁት አዲ እየጨመረ ስለሚሄድላችሁ አትጎዱም። እኔ ብር እንዳለኝ ታውቃለች። አበድሪኝ ስትለኝ አበደርኳት። ግን የምትሰጪኝ በሪያል ነው ብያታለሁ። ጆሮዋ እየሰማ ግን አሁን እኔ ምን አስባ መክፈል አቅቷት ይሁን በቃ ብሩ በስቶባት ይሁን እኔ አላውቅም። ግን ብቻ ራሷና ራሷ ብቻ ነው የሚያውቁት ይህንን ጉዳይ። እኔ ተናግሬያለሁ። ደግሞ እንግዲህ ቤተሰብ ያው እንደተመለከታችሁት ነው። እቺ አበዳሪዋ ናት። ተበዳሪዋ ደግሞ እቺ በምስሉ ላይ የምትመለከቷት ልጅ ናት ማለት ነው። ተበዳሪዋ መጀመሪያ ግን ሲበዳደሩ ወይም አበዳሪዋ ስታበድር በኢትዮጵያ ገንዘብ ነው ያበደረቻት። ያው እዚህ ሆነው ስደት ዓለም ሆነው ነው በኢትዮጵያ ብር ይበዳደራሉ። ከዛ እቺ ታበድራታለች፣ ራህማ የምትባለዋ ታበድራታለች። ገበታ ተበዳሪ ናት፣ ራህማ ደግሞ አበዳሪ ናት። ግን ብድር የምትበደሩ ሰዎች በመጀመሪያ ብድራችሁን ከተበደራችሁ በኋላ ብድሩን በአግባቡ መልሱ። ላለመመለስ ወይም ደግሞ በገባችሁበት ቃል ላለመመለስ የምታስቡ ነገር ከሆነ ባትበደሩ ጥሩ ነው፣ የሰው ሀቅ ይዛችሁ ከምትቀመጡ ማለት ነው። አንድ ነገር ማለት እፈልጋለሁ። አበዳሪና ተበዳሪ መጀመሪያ በተበደረው ነገር ነው መመለስ ያለበት። በሪያል ከሆነ በሪያል። ይህ መልክቴ ለራህማ ነው። ራህማ በሪያል አበድረሻት ከሆነ በሪያል ተቀበያት፣ በብር አበድረሻት ከሆነ በብር ተቀበያት። በብር አበድራችሁ በሪያል ስጡኝ ማለት በጣም ከባድ ነው። ይሄ የማይሆን ነገር ነው። ራህማ ያበድርሻት በብር ነው፣ መቀበልም ያለብሽ በብር ነው እንጂ እኔ በብር አበድሬሻለሁ በሪያል ተቀበይኝ የሚባል ነገር የለም። ይሄ ማይሆን ነገር ነው ሲጀመርም ማለት ነው። ያው የተቀመጠ ገንዘብ ነው፣ ብርሽ ሀገር ነበረ፣ እዚህ ሆኖ አይደለም። በሪያል ተቀምጦ ቢሆን ኖሮ ብታወሪ ያምርብሻል። ግን ኢትዮጵያ ሄዶ በባንክ የተቀመጠን ገንዘብ እዛው ኢትዮጵያ ደግሞ በኢትዮጵያ ብር ተበድራሻለች። ያንን ገንዘብ ደግሞ አንቺ በሪያል ስጭኝ ማለት አይከብድም? በጣም ይከብዳል። ይሄ መሆን የሌለበት ነገር ነው። እንዴት ነው በሪያል የምትሰጥሽ? አንቺ በብር የላክሽውን በብር ያስቀመጥሽውን ገንዘብ በሪያል ስጡኝ ማለት ከባድ ነው። እውነት ባበደራችሁት ነገር ብትቀበሉ ጥሩ ነው። አንቺ እስከነወለዱ አጠራቅመሽ እጥፍ ካበደርሻት እጥፍ መቀበል ነው የፈለግሽው። ይህ ደግሞ መሆን የለበትም በጭራሽ ማለት ነው። እንዴት ነው እጥፍ? ይሄ ወለድ፣ በቃ ወለድ በልተሻል ማለት ነው። ወለድ ደግሞ በእኛ አይቻልም፣ የተከለከለ ነው። የወለድ ገንዘብ መብላት ክልክል ነው። ስለዚህ አንቺ እስከነ ወለዱ እስከነ ምናምኑ ነው እጥፍ አርገሽ ካበደርሽው በላይ አርገሽ ልትቀበይ የፈለግሽው። ያንን ደግሞ ማድረግ የለብሽም። እውነት በሪያል አበድረሻት ቢሆን ኖሮ አው በሪያል ስጭኝ ብትይ ያምርብሻል። ግን በብር ሰተሽ ደግሞ በሪያል ስጡኝ ማለት በጣም ይከብዳል። እና ትክክለኛውን እኔ ለገበታ የምላት ነገር ቢኖር አሁንም ቢሆን ማለት ነው፣ እዛ በውስጥ እንደነገርኳችሁም እዚህ ላይ ወታችሁ ስለተናገራችሁ እዚህ ላይ እናገራለሁ። በብር ከሰጣችሽ በብር መልሽላት፣ በገንዘብ በሪያል ከሰጥችሽ ደግሞ በሪያል እንድትመልሽ እናገራለሁ ማለት ነው። ሌሎቻችሁም ደግሞ ያበደራችሁትን ገንዘብ ባበደራችሁት ነገር ተቀበሉ እንጂ እጥፉን አድርጋችሁ ለመቀበል አትሞክሩ። ይህ ነገር በእናንተ ላይ ሀራም ይሆንባችኋል። ማለቴ ፈተዋ እየሰጠው ሳይሆን መሆን ያለበትን ነገር እየተናገርኩ ነው ያለሁት። ከፈለጋችሁ ፈተዋ መጠየቅ ትችላላችሁ። ለእኔ ይበቃልኛል ወይ ብላችሁ ፈተዋ ጠይቁ። ያው ሌሎቻችሁ ደግሞ አደራ፣ የሰው ገንዘብ ተበድራችሁ ገንዘብ በልታችሁ በዛው እንዳትቀሩ ተው። የዛሬ 10 ዓመት ያበደርኩክ ልጅ እንደውም ማለት ነው የሰው ብር ምን 10 ዓመት 10 ምናምን ዓመት ይሆናል፣ እስካሁን አልመለስከውም። ነፍስህን አይማረው ልበልክ? ነፍስህን ይማረው። ግን እኔም ትዝ ብሎኝ ነው አሁን የዛሬ 10 ምናምን ዓመት ያበደርኩት ገንዘብ እስካሁን አልተመለሰም። ከሚገርማቸው ወላሂ ላዚም ውሸቴን አይደለም፣ የዛሬ 10 ምናምን ዓመት እንደውም የሰው ብር የኔም ብር አይደለም
አደራ የተቀመጠብኝን ብር ያንን አደራ አበድሬ እስካሁን ግን ያ ገንዘብ አልተመለሰም እና እባካችሁ የሰውን ገንዘብ ብድር ማለት ነው ተበድራችሁ ብድሩን በአግባቡ ለመመለስ ሞክሩ። ይህ በሪያል አይደለም፣ በምን አይደለም፣ የሚያጨቃጭቀን ነገር አይደለም። ይሄ በብር ነው የሰጠሁት፣ ግን በብር እስካሁን አስራ ምናምን ዓመት ያ ገንዘብ አልተመለሰም። በዛ ላይ ደግሞ በስጋ የተያዛችሁ ሰው ስትሆኑ ደግሞ ይገርማል። ለመውቀስም ለመዋቀስም የሚገር የሚከብዳችሁ ነገር አለ። ግን ብንዋቀስም ምንም ብንባል እስካሁን ድረስ ግን ያ ገንዘብ ሊገባ አልቻለም። አስራ ምናምን ዓመት ሆኖታል ማለት ነው። እና እንደዚህ አይነት ሰዎች ወይ አለመበደር ወይ ደግሞ የሰው ሀቅ ነው ብላችሁ እንድትመልሱ። በዚህ አጋጣሚ እነራህሙ ብድር አበድሮ ሲከራከሩ እኔ ደግሞ የራሴን ያበደርኩትን እስካሁን ዝም ብዬ ነበር። የራሴ ገንዘብ ቢሆን እንኳን አይቆጭኝም ነበር። ግን የሰው ገንዘብ አደራ የተቀመጠብኝን ገንዘብ ያንን አደራ ደግሞ ለሰው እንደ ብድር ሰጥቼው አስራ ምናምን ዓመት ሆኖታል። ግን አደራ የሰጠኝ ሰው ወይም ደግሞ ያስቀመጠብኝ ሰው ስጪው ብሎኝ ነው፣ ለዛ ሰው ማለት ነው። እኔ ዝም ብዬ አይደለም የሰጠሁት። ግን ወደ እኔ ደግሞ እንዲመለስ ነበር። ያ ገንዘብ ግን እንደወጣ አልተመለሰም። እና እባካችሁ አደራ የምትበሉ ሰዎች ወይም አደራ ስላችሁ ብድር ወስታችሁ ብድራችሁን በአግባቡ ካልመለሳችሁ ኃጢአት እንደመሆኑ አትርሱ። እኔ ግን ማለት ነው እንደ ራሴ ገንዘብ ነው የሚያንገበግበኝ። ያ ገንዘብ ለምን እንደሆነ ታውቃላችሁ? እኔ አልለፋሁበትም፣ የለፋበት ሌላ ሰው ነው፣ አደራ ያስቀመጠብኝ ሰው ነው። ግን ያንን ገንዘብ በእጄ ቆጥሬ ስለሰጠው በእጄ ቆጥሬ መቀበል ነበር የምፈልገው። ግን እስካሁን ድረስ አስራ ምናምን ዓመት ያንን ገንዘብ ስጠብቅ ማለት ነው ካሁን ይመለሳል ይገባል ብዬ ስጠብቅ እስካሁን ድረስ ያ ገንዘብ አልገባም። እና ብድር በተለይ ደግሞ በስደት ዓለም ሁናችሁ ብድር አበድራችሁ ያ ገንዘብ ደግሞ በአግባቡ ካልተመለሰ በጣም ነው የሚያሳዝነው። እና በአጠቃላይ ምን ለማለት ፈልጌ ነው? አንደኛ አበዳሪዎች ለማን ማበደር እንዳለባችሁ ጠንቃችሁ ማወቅ አለባችሁ። በዚህ ጊዜ ደግሞ ብድር ተበድራችሁ እንጃ ማበደር ራሱ የሚከብድበት ሰዓት ሆኗል። ምክንያቱም የሚመልሰው ፈጣሪን ፈርቶ የሚመልሰው ሰው ጥቂት ስለሆነ እንዴ የሰው ገንዘብ ሁላ አያስጨንቃቸው። ይሄ እኮ የሰው ገንዘብ ነው፣ የሰው ሀቅ ነው፣ መውጣት አለበት፣ እኔ ጋር መቀመጥ የለበትም ብለው ሁላ ለማውጣት ጥረት አያደርጉም። በቃ እዛው ብልት እንደ ራሳቸው ገንዘብ ከሰውነታቸው ጋር ካላስ ምንም አይመስላቸው። ወላሂ ላዚም እኔ ብድር የሰው ብድር አምስት ሳንቲም ካለብኝ እንቅልፍ አልተኛም። በቃ ስለዛ ነው ማስብ። የሆነ ነገር ብሆንስ ብሞትስ ታውቃላችሁ፣ በቃ ብዙ ነገር ውስጤ ላይ ይጨናነቃል ማለት ነው። ለዛ ስለሆነ የሰዎችን ገንዘብ ተበድሬ ብዙ ጊዜ ማቆየት አልፈልግም። እና ያኔ የአእምሮ እርፍት ራሱ ይኖራቸዋል የሰው ገንዘብ ከሌለባችሁ። ግን የሰውን እዳ ይዛችሁ አስራ ምናምን ዓመት የምትቀመጡ ሰዎች ህሊናችሁ እንዴት ይችላል ማለት የሰው ገንዘብ ከራሳችሁ ጋር በቃ እንደ ራሳችሁ አድርጋችሁ የምታዩ ሰዎች። የሰው ገንዘብ የሰው ነው፣ የሰው ወርቅ አያደምቅ ይባላላ። የሰውን ገንዘብ መልሱ። ያኔ በተቸገራችሁበት ሰዓት ነው የሚሰጣችሁ። ባትቸገሩ እኮ ማንም አይሰጣችሁም። ስለተቸገራችሁ ነው ያንን ገንዘብ ደግሞ ሰርታችሁ ለመለወጥ ተለውጣችሁ ደግሞ ገንዘቡን ለሰጣችሁ ሰው እንደው ከምስጋና ጋር አመስግናችሁ መስጠት ነው ያለባችሁ። አመስግናችሁ ማለት ምክንያቱም እናንተ ተለውጣችሁበታል፣ የተለያየ የተሻለ ደረጃ ደርሳችሁበታል። በዛ ገንዘብ ላይ ያ ሰው ባይሰጣችሁ አላህ ሰበብ አድርጎ ያንን ገንዘብ ወደ እናንተ ባያመጣው ኖሮ ያው ለውጡ ላይኖር ይችላል። ግን ፈጣሪ ደግሞ ሰበብ አድርጎላችሁ ያንን ገንዘብ እንድትቀበሉ ያ ሰው እንዲሰጣችሁ አድርጎ እናንተ ደግሞ ሰርታችሁ የተሻለ ደረጃ ካደረሳችሁ በኋላ ምስጋናም የለም ገንዘቡንም መስጠት የለም። እንደ ራሳችሁ አድርጋችሁ ታዩታላችሁ። እና የደበኩትን የአስራ ምናምን ዓመት ምስጢር ረህሙና ገበታ አስወጥታችሁኛል። አሁን ደግሞ እናንተ ገንዘባችሁን ተመላለሱ፣ መሆን ባለበት ማለት ነው። በሪያል ከሰጠችሽ በሪያል መልሽላት፣ በብር ከሰጠችሽ ደግሞ በብር መልሽላት። ራህማ ደግሞ በሪያል ሰተሽ በብር ሰተሽ በሪያል ስጭኝ ደግሞ አትበይ። ይህ ደግሞ ባንቺ ጥሩ አይመጣም።
የእሷ ገንዘብ የእሷ ሀቅ ወደ አንቺ ተጠቅልሎ ስለሚመጣ በብር ተቀበያት፣ በብር እንዳበደርሻት። እና ቤተሰቦች፣ የዛሬ የነበረን ቆይታ ይሄንን ይመስላል። አደራ የሰው ገንዘብ ከመብላት ተቆጠቡ። አደራ በቃ የሰው ገንዘብ ብቻ ሳይሆን የሰውን ነገር የምትነኩ፣ የሰውን ነገር የምትቀበሉ፣ የሰው ነገር ደግሞ የወሰዳችሁ ሰዎች በአግባቡ መልሱ። የሰው ነገር የራሳችሁን ነገር ስትይዙ በዛ በራሳችሁ ነገር ደስተኛ ሆናችሁ ማደግም ከሆነ እደጉ፣ መኖርም ከሆነ ኑሩ። ምንም ማድረግ የምትፈልጉ ከሆነ በዛ በራሳችሁ ገንዘብ ንጹህ ስለሆነች ማለት ነው። በላባችሁ ላባችሁን ጠብ አድርጋችሁ የሰራችሁበት ነገር ደስተኛ ሆናችሁ ትኖራላችሁ። ግን በሰው ገንዘብ ደግሞ አጭበርብራችሁ በዛም በዚህም በምን ብላችሁ የወሰዳችሁት ነገር ለአኬራም ለአዱኒያም አይጠቅማችሁ። አኬራ ላይ አኬራ እሳት ነው፣ አዱኒያ ላይ ሱስ ግብግቡ ናችሁ ነው የምትኖሩት። ምንም የአእምሮ ረፍት የለ፣ ምስጋና የለ፣ ምን የለ። በቃ እንዲሁ ብክንክን እያላችሁ ትኖራላችሁ። ስለዚህ የራስ ገንዘብ በላባችሁ የሰራችሁት ነገር ንጹህ ናችሁ፣ የአእምሮ ደስታን አግኝታችሁ ትኖራላችሁ። እና ቤተሰቦች ያበዛው ቤተሰቦች ያመሰግናለሁ አብራችሁን ስለቆያችሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።